እግዚአብሔር ፈጣሪ ነው። ነገር ግን ፈጣሪ ብቻ አይደለም፣ አዳሽም ነው። የፈጠረው ቢበላሽ ይሰራዋል፣ ቢሰበር ይጠግነዋል፣ ቢጠፋ ይመልሰዋል፣ ቢያረጅ ደግሞ ያድሰዋል፣ ቢሞት ያስነሳዋል። ለዚህ ነው እግዚአብሔር ፈጣሪ ብቻ ሳይሆን አዳሽም ነው የምንለው። መጽሐፍ ቅዱስ በዘፍጥረት ምዕራፍ አንድ የሚያሳየን ይህንን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ካለም በኋላ ምድርን የገጠማትን መበላሸት፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማውም በጥልቁ ላይ ነበር በማለት ያስነብበናል። ሆኖም ወዲያውኑ ፍጥረቱ የተበላሸበትን አዳሹ እግዚአብሔር ሲነሳና በቃሉና በመንፈሱ ምድርን ለስድስት ቀናት ሲያድስ በሰባተኛውም ቀን ሲያርፍ ያሳየናል። ሆኖም መጽሐፍ ቅዱስ በተሐድሶ የታሪክን ሐሁስ የሚጀምር ብቻ ሳይሆን የተሐድሶ የታሪክን ሂደት የሚደመድምም የተሐድሶ መጽሐፍ ነው። አዲስ ሰማይንና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህርም ወደፊት የለም። በዙፋኑም የተቀመጠው እንሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው፣ ጻፍ አለኝ። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ 5። ሻለም ቅዱሳን፣ ይህ በእንኳንም አገኘኸኝ ፌስቡክ፣ ቴሌግራም እና የዩቲዩብ ቻናላችን በኩል የሚቀርብላችሁ የክርስቲያን መዝሙሮች ከመጽሐፍ ቅዱስ ቃል አንጻር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የክርስቲያን መዝሙሮች ምን ያህል የመጽሐፍ ቅዱስ ቃል አካተዋል፣ እንዲሁም የተለያዩ ጽሑፎችን በድምፅና በጽሑፍ እናቀርባለን። ተጋባዥ እንግዶችንም ይዘን ወደ እናንተ እንቀርባለን። ፕሮግራማችን ለሌሎች እንዲደርስ ሼር፣ ላይክ እና ኮሜንት እንድታደርጉ እንጠይቃለን። ተባርካችኋል። አሳልፎ ሰጠው ልጁ